ጥዕና ሃበለይ ድሓን ደውዒልኩም ድሓን ዳሓደርኩም ሰላም ሰላም መላእ ዓለም ዘለኹም ሰማዕትና ሰላም ንኣኻትኩም ይኹን። እዚ ቻናልና ማይክሮፎን ሚድያ ሓደሽቲ ዝኾንኩም ከዓመ ቋዕ ድሓና መጻእኹም እናበልና ንሎሚ ሰብስክራይብ ዘይገበርኩም ሰብስክራይብ ላይክ እና ሸር ምግባር ኣይትረስዑ እናበልና ነዘኻኽረኩም ሰማዕትና ኣርከስ ሎማዓንቲ ፍልይ ዝበለ ነገር እየሒዘልኩም መጽኦ ዝንኹ ባጫ ባጫ ደበሌ ትማሊ ብሓደ ኣቐዲመ ክብሎ ዝደለ ኣለኒ ሓሚሙ እዩ ጽኑዕ ኣብ ኮማ እዩ ዘሎ ዱባ እዩ ዝብል ዘይና ንብበ ነይረ ንሱ ግን ትኽክል እንተይኮነ ተገንየሎት እዙ ከዓመ ይቕርታ ክሓተኩም እየ ዝደሊ መጀመርያ እውን እንትንዛረብ እንተለኹ እንታይ እየ ኢለ ከምዚ ተውሂሉ እኒሆ ተሓቂ ይኹን ሓቂ ይኹን ዝተፈለጠ የለን እቲ ሓቂ ግን ናይ ባጫ ደበሌ ኢድ ብናይ ተጋሩ ደም ከም ዝጨቀየ እና ብህጊ ከዓም ከም እንፋረዶ እየ ዝፈልጥ ኢለኩም ነይረ እየ ብዙሕ እውን የተጋግኹን ማለት እዩ ባርከስ ግን ናይ ሎም ማዓንቲ ባጫ ብታ ትግርኛ ንትትርጉማ እንተለና ያው ቀልዲ እንድያ ኣዋጪኡ ኮይደሎ ንስቲ ህዝቢ ሲ ክንደይ ዝኣክል ከም ዝንዕዎ ኣነ ዝገርመኒ ብእውነት እየ ዝብሎ ናይ ኢትዮጵያ ህዝቢ ሲ እንታይ እዩ ክዕዘበና እዩ ዘይብሉ ወይ ከዓምቲ ናይ ዓለም ሚድያ ህዝቢ ተርጉሙ ጉግል እንኳን ቀጥታ ናብ እንግሊዝኛ ተርጉሞ ለይ እንትልካዮ ዝትርጉሞ እቲ ህዝቢ ተዛሪብዎ ዝኒዩ እና እዚ ኩለይ ንምንታይ ኢካ እተርእየና ኣለካ ናይ ባጫ ኣምሓርኛ ገለመለ ከይትብሉ ፀላኢኻ ኣይተርሕቆን ኢኻ ፀላኢኻ እንታይ ከም ዝብል ዘሎ ክሰምዖ ኣለካ ንሱ ሰሚዕካ ኢኻ ከዓመ ንውኡ ዝኸውን መከላኸለ ትፈጥረሉ እና ክንደይ ዝኣክል ተጨኒቖም ክንደይ ዝኣክል ርዒዶም ከም ዘለዉ ነቲ ህዝቢ ከዓመ ዕሽዮም ወታደር መመልመሊ ክገብርዎ እዮም እዙ መግለፂ ሃብ ተባሂሉ ሓይሙ ዘሎ ሰብኣይ ኣምፅኦም መግለፂ ሂቡ ኸይዱ ዝኒዮ ከምኡኦ ባህላ እንተኮይኑ ኩሎም ቶም ዝነበሩ ኣርሚ ኣብ ትግራይ ብምልኦም ተደምሲሶም እዮም ተማሪኾም እዮም እቲ ወጣት ከዓመ ባዕሉ ደልዩ ፎቲ እንተይኮነ ተገዲድና ኸደ ትንሳቶም ዝገብርዎ እቲ ናይ ኣምሓራ ምልሻ ብድሕሪት ሓደ ክፍለ ሰራዊት ኣሰማርዮም ኪድ ንቅድሚት ኪድ እንዳሓር ተመሊስካ ከዓመ ኢሎም ብፋኖን ብምልሻታትን ዝውድእዎም ዘለዉ ሕፅረ ቢለ ሰማራይ ዝትገብሮ እንተለኹ እንታይ እዩ ኩለን ተን ኣርሚ ተወዲአን ተበታቲነን ዝማርኽ ተማሪኹ ዝመውት መይቱ ካብ ጥቕሚ ወፃኢ ኮይኑ ኢሉና ዘሎ እዙ ማለት ከዓመ ወተጋዳላይ ዝበሃል ናይ ሓይልታት ምክልኻል ትግራይ ዝቐረየ የለን ማለት እዩ ብተዘዋዋሪ ትጦርነት ተወዲኡ እዩ ዝብለና ዘሎ ህፃናት ቆልዑ እዮም ልምምድ የብሎምን ምንም ክእለት ዘይብሎም ጠበንጃን ሓደን ሰለስተን ንኸብኡ ዘዋግእዎም እናበለን ትዛረብ እንተሎ ብሓደ ወገን ክንደይ ዝኣክል ድኹማት ምዃኖም እዩ ዘርእየካ እሞ ብቆልዑ እሞ ልምዲ ብዘይብሎም እሞ ከዓመ ተገዲዶም ብዝመፁ እዙ ዝኣክል ተሸኒፎም ካብ ሙሉእ ትግራይ ተፀሪጎም ወፅኦም 60 ከዓመ ናይ ኣምሓራ ክልል ተትሒዝዎም ዝድከር ዘለዎ ዓፋር እውን ዝኩለይ ዝድምሰሱ ዘለዉ ብቶም ምንም ዘይፈልጡ ህፃናት ዘይተለማመዱ ሓንቲ ጠበንጃ ንሰለስተ ቆልዑ ዝተውሃቡ እዮም ማለት እዩ እዚ እውን እንተኾነ ተኸቢቡ ኣብቲ እናደከርዎም እናወድእዎም እናሃለዉ ዓለም ብምሉእ ዝምስክሮ ዘሎ ከምዚ ኢሎም ተወዲኦም እዮም ኢሉ ዝሕሱ ዘሎ ንኽትርእዩ ወይለ እየ ካብኡ ቀፂሉ ከዓመ ናይ ባጫ ውድእ ምስ በለ ናይ ሓይልታት ምክልኻል ትግራይ ሴንትራል ኮማንድ ዘውፅኦ ዘይናዓወተሎ ንሱ ከዓመ ንክትርእይዎ ብሓደ ገይረ ሰይደልኩም ንኹ ናይ ባጫ ዘረባ ግን ኣምሓርኛ እትኽእሉ ኩልኹም ስምዕዎ ክንደይ ዝኣክል ተጨኒቖም ከም ዘለዉ እዩ ትንሱ ዝዛረቦ እንተይኮነ ንምንታይ ከምኡ ከም ዝብል ዘሎ እና ፈታሕኹም ክትርእይዎ እየ ዝደሊ ፅሒፎም እንተሃቡ ካሓሱ እንተበሉካ እውን እዙ ዝኣክል ይሒሱን ንባዕለይስ ንስሞይስ ኢሉ ብእውነት እምብክብል ይግብኦ ነይሩ ኤግዛጀሬሽናል ኒዶ ኢልካ እቲ ቁፅሪ ስፍሕ ቢልካ ሽሕን ተቐቲሎም 10,000 ቀቲልና ምባል ከምኡ እንተዝብልኩ ሓደ ነገር እዩ ከም ዘሎ ተኣርሚ ፈሪሱ እዩ ዝብለ ኣሎ ናይ ጀነራል ምግበይ ሰራዊት ከም ዘሎ ብምሉእ ረጊፉ ተበቲኑ እዩ ኢልዎ ስለዚ ጀነራል ምግበይ ሓደ ወታደር እውን የብሉን ማለት እዩ ናይ ጀነራል ፍስሓ ከምኡ ተበቲኑ ተወዲኡ ኢልዎ ናይ ኣርሚ 4 ትማሊ እንኳን ኢንተርቪና ተገበረ ነይሩ መዲድ ዝብልዎ ዝነበሩ ናቱ እውን ኩሉ ተበቲኑ ኣብ ጋሸና ብምሉኦም ተደምሲሶም እናተበታተኑ ዘለዉ እዮም ኢልዎም እና ንኽትርእይዎ በዓልትኩም ብቻ ክትርእይዎ ኢኹም ኣነ ህዚ ኩለዉ እዙ ክነግረኩም ኣይክእልን እየ እንድሕር ዘይትኽእሉ ኮይንኩም ከዓመ ናብ ትግርኛ እውን ክንቅይሮ ኢና ግን ክንደይ ዝኣክል ሓሰት ከም ምዃኑ ንህዝቢ እንታይ እናበሉ ይሕስብዎ ከም ዘለዉ ንኽትርእይ ወይለ እየ ዘይረአኹምዎ ኣምሓርኛ ትፈልጡ ደጊምኩም ርእይዎ ናይ ሰብኣይ እዙ እናበልኩ ይጋብዘኩም ሻዕ ዝቐፅል ግዜ እምበኣርከስ ሰላም ድሓን ዋዕሉ ድሓን ድሕሩ ቻው መንግስቲ በተናጠል የወሰደውን የተኩስ ማቆም እርምጃ ባለመቀበል ከተለያዩ አካባቢ የትግራይ አካባቢዎች የትግራይ ወጣቶችን ህጻናቶችን በማሰባሰብ የአማራ ክልል እና በትግራይ በአፋር ክልል መጠነ ሰፊ በሚባል ደረጃ ወረራዎችን የፈጸመ መሆኑ ይታወቃል። በእነዚህ ወረራዎች ያሰለፋቸው ወታደሮች ወይም ደግሞ ስልጠና ያልወሰዱ ጠመንጃ ያስታጠቃቸው ህጻናት በጦርነቱ የተተማግደው ህይወታቸው ያለፈ መሆኑ የቅርብ ጊዜ ትዝታ ነው። አሁንም የቀጠለ ነው። ይሄ እንደተጠበቀ ሆኖ ዛሬ ለየት ያለ
የጁንታው የውድቀት ዜና ላሰማችሁ ነው የቀረብኩት። ጁንታው ኢትዮጵያን የመበተን ዓላማ አድርጎ እንቅስቃሴ ከጀመረ በኋላ በአስር ሺዎች የሚቆጠሩ የትግራይ ወጣቶችን በማሰለፍ በአራት አርሚ ራሱን በማደራጀት በአማራ ክልል አካባቢ የሚያደርገውን ወረራ ቀጥሎበት ይገኛል። ከነዚህ አካባቢዎች በአራት አርሚ ካደራጃቸው በካሃዲው ጀነራል ምግቤ የሚመራ አርሚ አንድ ተብሎ የሚጠራ በምዕራብ ኢትዮጵያ ወይም ደግሞ በሁመራ አካባቢ ወይም አድርቃይ ማይጸምሪ ብለን በምንጠራው አካባቢ ደባርቅንና ዳባትን በመቁረጥ ጎንደርን በመያዝ ከዛ በኋላ ሁመራን ነጻ በማድረግ ከውጪ በጋለቧቸው ጌቶቻቸው የሚሰጣቸውን እርዳታ ማስገቢያ ቀዳዳ ለመክፈት ሲታገል የነበረው ሙሉ ለሙሉ ተደምሷል። ይሄ አርሚ አንድ የሚባለው ይዞት የነበረ በያን ይዟቸው ያለው የሚያሰልፈው ክፍለ ጦሮች አንደኛ በስሩ ሶስት ኮሮች አሉት። ኮር አንድ የሚባለው በካዲው ኮሎኔል ጉሽ ገብሬ የሚመራ ሶስት ክፍለ ጦሮች አሉት። ሁለተኛው ኮር ሁለት የሚባለው በካሃዲው ኮሎኔል ብርጌደር ጀነራል ዘነበ የሚመራ ሶስት ክፍለ ጦሮች አሉት። ኮር ሶስት የሚባለው በብርጌደር ጀነራል ወርቃይኑ የሚመራ ሶስት ክፍለ ጦሮች አሉ። በአጠቃላይ ዘጠኝ ክፍለ ጦሮች ናቸው። እነዚህ ክፍለ ጦሮች በወታደራዊ አጠራር ወይም ደግሞ ወታደራዊ አስተሳሰብ የወታደራዊ ልምድ ባላቸው ሰዎች ሲመዘን የሰው ኃይሉ ከፍተኛ ይሆናል። የአንድ ክፍለ ጦር የሰው ኃይል ከ1500 እስከ 2000 የሚደርስ እንጂ ከዛ በላይ አይደለም። በዚህ መሰረት የኮር አንድ ሶስቱ ክፍለ ጦሮች አንደኛው ክፍለ ጦር ፈንቅል ክፍለ ጦር ይባላል፣ ስዩም ክፍለ ጦር፣ ተከዜ ክፍለ ጦር እነዚህ በመቶ አንደኛ ክፍለ ጦር ስር በመቶ አንደኛ ኮር ስር የተሰለፉ ክፍለ ጦሮች ናቸው። በኮር ሁለት በከሃዲ ብርጌዴር ጀኔራል ዘነበ የሚመሩት ክፍለ ጦሮች ደግሞ አንደኛው ክፍለ ጦር እድ ትግራይ፣ ሁለተኛው አድዋ ክፍለ ጦር፣ ሶስተኛው ወልቃይት ክፍለ ጦር ተብሎ ይጠራል። ኮር ሶስት ስር ኮር መቶ ሶስት ስር ያሉት በብርጌዴር ጀኔራል ፍሳ የሚመራው አንደኛው ኮር ባድመ ይባላል፣ ሁለተኛው ማዕበል፣ ሶስተኛው ደደቢት ይባላል። እነዚህ ክፍለ ጦሮች ሙሉ በሙሉ ተደምሰዋል። ኪሳራቸውም ዘግናኝ ነው። ከፍተኛ የሆነ የትግራይ ወጣት ነው እያለቀ ያለው። ግን ደግሞ የእነዚህን የአሸባሪዎች ድርጊት እና የአሸባሪነት ባህሪያቸውና ተግባራቸውን የኢትዮጵያ ሕዝብ በሙሉ በተለይም የትግራይ ሕዝብ ማወቅ ስላለበት መግለጽ የግድ ይሆናል። በዚህ መሰረት የተገደሉት 5600 በላይ ናቸው። የቆሰሉት ከ2300 በላይ ናቸው። እነዚህ የቆሰሉት ቆስሏል ብለናል እንጂ በጀግናው የአየር ኃይላችን ቁስለኛ የሚያሰባስቡበት አካባቢ በተደረገ የአየር ጥቃት እነዚህም ህይወታቸው ሊያልፍ እንደሚችል እርግጠኞች ነን። ይሄኛውን አጣርተን ወደፊት የምንገልጽ ይሆናል።
የተማረኩት 2000 ናቸው። የተቀሩት እግሬ አውጪ በማለት ስልጠናም ስለሌላቸው በፍላጎትም እየተዋጉ ባለመሆኑ ወደ መጡበት በመበታተን ተመልሰዋል። በዚህ አካባቢ በተደረጉ ጦርነቶች በጣም አስቀያሚ የሆኑ ኢሰብአዊ ድርጊቶችንና የጁንታውን የአሸባሪነት ተግባርም ለማየት ችለናል። የትግራይ ወጣቶችን በመሰብሰብ ከተቻለ 2 ቀን አለበለዚያ ግን 1 ጠመንጃ ለ5 እያስታጠቁ ወደ ጦር ግንባር ካስገቡ በኋላ አንደኛ ውጊያውን ስለሚያውቁ ተኩስ ሲበዛባቸው የተኩስ ጫናን ባለመሸከም ወደ ኋላ የሚሸሹትን ወታደሮች ከኋላ በመሆን ይገሏቸዋል። ሁለተኛ በውጊያ ወቅት የቆሰሉትን በተለይም ከባድ ቁስል ወይም የመቁሰል አደጋ የደረሰባቸውን በመግደል አነስተኛ ወይም ደግሞ መሄድ የሚችሉትን ቁስለኞች ብቻ በመያዝ ከአካባቢው የሚርቁ መሆናቸው ነው። እያንዳንዱ የትግራይ ወጣት በተደረጉት ጦርነቶች ብቻ አይደለም ሕይወቱን እየከፈለ እየገበረ ያለው። በራሱ እንታገልልሃለን፣ አንተን ነጻ እናወጣሃለን በሚሉ ሌባ የጁንታ ጥርቅም አመራሮች በሚደረግ ግድያም ህይወቱ እየጠፋ መሆኑ አሳዛኝ ነው የሚሆነው። ስለዚህ በዚህ አካባቢ ተሰልፎ የነበረው የአርሚ አንድ ብሎ የሰየሙት በካሃዲው ብርጋዴር ጀነራል ምግቤ የሚመራው ኃይል ሙሉ በሙሉ ተደምስሷል። በዚህ ጁንታው በዚህ አካባቢ ወደ ውጪ ወደ ሱዳን የማስወጫ መንገድም ሙሉ በሙሉ ተዘግቶበታል። መላ ኢትዮጵያ ህዝብ በዚህ አካባቢ ለተደረገው እና ለተገኘው ድል እንኳን ደስ አላችሁ እንላለን። ሁለተኛው በጋሸና ግንባር ተሰልፎ የነበረ ኃይል አርሚ 2 በሚባል የሚጠራና በካሃዲው ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ወይም ደግሞ መዲድ የሚመራ ነው። ይሄ ኃይል ከክምር ድንጋይ ጀምሮ ከደብረ ዘቢት፣ ኮኪት እና እስከ ጋሸና ባሉት አካባቢዎች ከፍላቂት ወደ ጋሸና እየፈረጠጠ ይገኛል። በዚህ አካባቢ በተደረጉት ውጊያዎች ይሄ ኃይል ያሰለፈው 1 ኮር 2 ክፍለ ጦሮች ተደምስሰውበታል። ከነዚህ ክፍለ ጦሮች ከተደመሰሱት አሁንም የሰው ኃይሉ ከ3000 በሰው በላይ ተገሎበታል። 4100 በላይ ተገሎበታል። የቆሰለ 2300 በላይ ይሆናል። የተቀረው ተበታትነው ወደ መጡበት በግልም በቡድንም ጦርነቱን መሸከም ባለመቻላቸው እየፈረጠጡ ይገኛሉ። ሶስተኛው በሽንፋ መተማ ነው። ወደ ቀኝ በመተው ወደ ጎንደር በመግባት ከቅማንት ቅጥረኛ ቡድኖች ጋር በመተባበር ከውጪ በካዲው ጀነራል ፍስሐ የሰለጠነና የሚመራ ኃይል ወደ ሽንፋ ገብቶ ነበረ። ወደዚህ የገባው ኃይል የሰው ኃይሉ ወደ 250 የሚሆን ከነዚህ ውስጥ 90 የሚሆኑ ተገሎበት ወደ መጣበት ተመልሰዋል። ይሄ ኃይል በምዕራብ ኢትዮጵያ በቤኒሻንጉል በኩል የታላቁን የህዳሴ ግድብ ለማሰናከልም 2 ተደጋጋሚ ሙከራዎች በማድረግ በመጀመሪያው 500 አካባቢ የሚደርስ የሰው ኃይል ሲመጣ 190 ተገለውበት ወደ ነበረበት ሲመለስ፣ በሚቀጥለውም እንደዚህ 200 አካባቢ ሲመጣ ከዚህ ውስጥ ወደ 60 የሚደርስ የሰው ኃይል ተመትቶበት ወደ መጣበት ወደ ሱዳን ተመልሰዋል።
በእነዚህ አካባቢዎች የጁንታው ሙከራ ከውጭም ከውስጥም ውጊያውን በማቀናጀት የውጭ ቅጥረኞችንም በመጠቀም ኢትዮጵያን ለመበተን ሲደረግ የነበረው ሙከራ እስከ ዛሬ ድረስ ባደረግነው አልተሳካም፣ ከሽፏል። ጦርነቱ ቀጣይ ነው። የሚቀጥለውንም ድል በዚሁ መንገድ የምናበስር ይሆናል። እንኳን ደስ ያላችሁ። አመሰግናለሁ። እኛ ነው እያለቅን ያለ ነው እንጂ መቀሌ ላይ ታይቶ በማያውቁ ፎቅ ላይ ነው የሚገኙት እነሱ። እኛ ነው በረሃ ላይ ተጥለን እየሞትን የነበር ነው። ወጣቱ እንዳይወጣ ደብረ ጽዮንና ጌታቸው ረዳ የሚያደርጉት ጥሩ እንዳልሆነ። ደብረ ጽዮን እኮ 1000 ዓመት አይኖርም። የትግራይ ህዝብ እና የአፋር ህዝብ ነው 1000 ዓመት መኖር የሚችለው። ስለዚህ ለአንድ ሰው ባለስልጣን ብለ ለአንድ ሰው ብለ የሞተ ሰው እናንታቻ አላያቱም። እዚህ ጋር ነው ነበርኩ። የሞተ እንደ እኔ ቢማረክ ኖሮ ጥሩ ነበር። የጌታቸው ረዳና የደብረ ጽዮን ልጅ የለውም። እኛ ነው በዚህ ችግር በዚህ ስቃይ የተሰቃየ ነው። እዛ ጦርነት ላይ ከፈለጋችሁ ሸሹ፣ ከቻላችሁ ማለት ነው። ሰበር ዜና፣ ጅግና ሰራዊት ትግራይ ድሕንነት ትግራይን ህዝባን መሊኡ ውሑስን ዘተኣማምንን ክሳብ ዝኾን ጸላእቲ ህዝቢ ትግራይ ኣብዝሃለዉ ይሃሉ ክንዲ ዘሰልፉ የሰልፉ መጠነ ሰፊሕ መጥቃዕቱ ኣጠናኺሩ ብምቕጻል ካብ ዕለት 21 ነሓሰ 2013 ክሳብ 24 ነሓሰ 2013 ዓመተ ምህረት ኣብ ግንባር ዓፋር ሰሜን ወሎ ሃሩ ፍሉይ ቦታ ሶዶማ ኣብ ዝተባሃለ ቦታ ዓሪዱ ዝነበረ ናይ ጸላእይ ሓይሊ መበል 23 32 64 64 ኣጋር ክፍላተ ሰራዊት ኮማንዶን ፍሉይ ሓይልን ብበዝሒ ሚልሻን ብምድምሳስ 1800 ምውታት 3600 ቁሱላት 60 ሙሩኻት ብድምሩ 5460 ሓይሊ ጸላእይ ካብ ጥቕሚ ወፃኢ ዝገበረ እንትኾን ብርክት ዝበለ ማእኸላይን ፈኮስቲ ብረታትን ጠያይትን እውን መንዚዖሎም። ብግንባር ወልድያ መስመር እውን ኣብ ከባቢ ሰፈር ሱዳንን ወርጌሳን ዓሪዱ ዝነበረ ናይ ጸላኢ መበል 12 13 61 62 ክፍላተ ሰራዊታትን 2 በጦሎኒ ኮማንዶን ብበዝሒ ናይ ኣምሓራን ካልኦት ክልላት ሚሊሻን ብምጥቃዕ ካብ ዕለት 23 ክሳብ 26 ነሓሰ ኣብ ዘሎ ግዜ 1273 ምውታት 870 ቁሱላት ብምግባር 2 ታንኪ ኣቃጺሎሎም። ድሽካ ዝርከቦም ብ10ታት ዝቝጸሩ ብሬንን ስናይፐርን ሬድዮ ርክባትን ከምኡውን ብበዝሒ ተተኳሲ ንብረት ሓየት ሰራዊትና ኮይኖሎም። ኮማንድ ፖስት ሰራዊት ትግራይ 29 ነሓሰ 2013 ዓመተ ምህረት።